ሰላም ሰላም፣ ጤና ይስጥልን። በየትኛውም ዓለም ዳርቻ የምትገኙ ውድ ኢትዮጵያውያን እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ደስታ ከእናንተ ጋር እንዲሆን እየተመኘሁላችሁ፣ ዛሬም ደግሞ እጅግ በጣም ቆንጆና አሪፍ የሆነ ለፀጉራችን ትሪትመንት ይዤ መጥቻለሁ። እኔው ራሴ እየተቀባው የማሳያችሁ ይሆናል። በጣም ቆንጆ ነው፣ ትወዱታላችሁ። ለፀጉራችን እድገት፣ ለፀጉራችን ልስላሴና ፀጉራችን ከቀን ወደ ቀን እየፋፋ እንዲሄድ እንዲሁም ደግሞ ከዛም በተጨማሪ ፀጉራችን ልስላሴው እየጨመረ እንዲሄድልን፣ አሁን የኔ ፀጉር እጅግ በጣም ሎ ፕሮሰስ ስለሆነ በጣም ከርዳዳ ነበር። አሁን ላይ ግን የምትመለከቱኝ ሹሩባ ሰርቼ እንደፈታሁት ነው። ልስላሴው ከቀን ወደ ቀን እየጨመረ ሄዷል። እድገቱም ደግሞ ከቀን ወደ ቀን ወይም ደግሞ ከሳምንት ወደ ሳምንት እያደገ ነው። ለውጥ በጣም ነው የሚያሳየው። እና ብዙ ጊዜ እንደማታምኑኝ አውቃለሁ። ውሸት ነው የምትሉ ኮመንታችሁ ምናምን ስለማነብ ማለት ነው። እና እስኪ ፀጉሬ ከአንገቴ መድረስና ለመድረሱን አብረን እንየው። እስከዛ የምትመለከቱኝ ይሄው መጀመሪያ ቀጥ ብዬ ቆሜ ያለው፣ ከዛ ይሄን ይመስላል ማለት ነው። እና እንደዚህ ከዚህ ደርሷል ልላችሁ ፈልጌ ነው፣ ለሌላ ነገር አይደለም። አሁን ወደ ቪዲዮ ወይም ደግሞ ወደ አሰራሩ እሄድላችኋለሁ። አብረን ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የዩቱብ ቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር እንዲሆን እየተመኘሁላችሁ፣ ዛሬም ደግሞ እንደተለመደው ለእናንተ ጥሩ የሆነና ቆንጆ የሆነ ቪዲዮ ይዤላችሁ መጥቻለሁ። በጣም እንደምትወዱት ሙሉ ተስፋና እምነት አለኝ። ወደ ቪዲዮ እወስዳችኋለሁ። የዛሬ ቪዲዮ ይዤላችሁ የመጣው ብዙ ጊዜ እንግዲህ ፀጉራችን ያስጨንቀናል ማለት ነው። ለፀጉራችን እድገትና ለፀጉራችን ልስላሴ የሚሆንልን ምንም ሳንተኮሰው ወይም ደግሞ ምንም አይነት ካውያ ነገር ሳናስነከው ፀጉራችን ለስላሳ እንዲሆንልን እና እድገቱ ደግሞ ከሳምንት ወደ ሳምንት እየጨመረልን እንዲሄድ የምናደርግበት መንገድ ነው። የምትመለከቱት አሁን ሹሩባ ሰርቼ እንደፈተሁት ነው ፀጉሬ። ስለዚህ ልስልስ እንዲልልን እንደዚህ ዝም ብለን የምናደርግበት መንገድ ነው ማለት ነው። እንዲሁም ደግሞ ፀጉራችሁ ከጊዜ ወደ ጊዜ እየረዘመላችሁ እንዲሄድ የሚያደርግልን የሚያገለግልን በጣም ቆንጆ የሆነ ትሪትመንት ነው። ሁላችሁትም እንደምትወዱት እርግጠኛ ነኝ። ትሞክሩታላችሁ። ሞክራችሁ ለውጡን ደግሞ ተናግሮኛላችሁ። ፀጉሮች ለውጥ አላሳየም ለምትሉ ደግሞ እዩት። እንግዲህ ምለው ይሄንን ነው። ምክንያቱም እስኪ እንግዲህ ከዚህ በላይ የት ነው መድረስ ያለበትኝ? በአንድ ጊዜ በጣም ከታች ከታች ሊደርስልኝ አይችልም ማለት ነው። ግን ከጊዜ ወደ ጊዜ ብዛቱም እየጨመረ እየሄደ ነው ማለት ነው። መልካም፣ አሁን ወደ ቀጥታ ወደ ቪዲዮ ሄድላችኋለሁ። በጣም ብዙ ወሬ እያወራሁ እንዳልቆይባችሁ። ስለዚህ ለፀጉራችሁ የምትፈልጉ ከሆነ ሁላችሁም ሞክሩትኝ፣ ተጠቀሙትኝ ነው የምላችሁ። መጀመሪያ ከዚህ ጋር የምትመለከቱት ምንም የሌለው ነገር አዘጋጅቻለሁ። ምንም የሌለው እቃ ያዘጋጀሁትን የመጀመሪያ ጊዜ የማደርግበት አንድ ነገር የሚያስፈልገኝ በሁለት በሶስት ነገር ነው የምንሰራው። ከዚህ ጋር የምትመለከቱትኝ ካለበዛ አዎ፣ በዚህ ነው የሚታይ አይደለም። የሚያስፈልገን ቫዝሊን ነው ማለት ነው። ቫዝሊን ያስፈልገናል። ፀጉራችሁ በጣም ብዙ ከሆነ ጨመር አድርጋችሁ ትጠቀሙበታላችሁ። ፀጉራችሁ እንደኔ በጣም ብዙ የሚባል በጣም ትንሽ ደግሞ የማይባል ከሆነ ያላችሁ፣ የኔ አሁን ፀጉሬ በዛ ያለ ነው፣ ግን ደግሞ በጣም የሚካበድ አይደለም። ስለዚህ አንድ ማንኪያ ሙሉ ቫዝሊን እጠቀማለሁ ማለት ነው። ቫዝሊኑ እንደማይቀልጥላችሁ ታውቃላችሁ። ስለዚህ እኔ ሙቅ ውሃ በዚህኛው አዘጋጅቻለሁ፣ የፈላ ውሃ። ስለዚህ ይሄን እቃውን ከዚህኛው ጋር አድርጌው እቆያለሁ ማለት ነው፣ እንዲቀልጥልኝ ማለት ነው። ወይም ደግሞ ሙቀቱ ሲነከው ቫዝሊኑ ይዋሃድልናል ማለት ነው። ስለዚህ ቫዝሊኑ እስከሚዋሃድ ድረስ እኛ ሌላውን ነገር እንሰራለን። እሺ፣ አሁን ቫዝሊኑ እስከሚዋሃድ ድረስ ከዚህ ጋር የምትመለከቱት ምንም የሌለው ሌላ እቃ አዘጋጅቻለሁ። ቪዲዮ ላይ ረዝምባችሁ ብዬ ለማሳጠር ያክል ነው። ከዚህ ጋር የምትመለከቱት ፎጣ አለኝ። ፎጣ አዘጋጅቻለሁ። እዚህ ጋር የምትመለከቱት ደግሞ ሽንኩርት ፈጭቻለሁ ማለት ነው። ሽንኩርት ፈጭቼ ነው ይሄ የምትመለከቱት ሽንኩርት ነው። ስለዚህ የሽንኩርት ውሃ ያስፈልገኛል ማለት ነው ባጭሩ። ይሄኛውን ደግሞ የማጠልበት ነው። ብዙ ጊዜ የሻይ ማጥለያ እጠቀማለሁ ማለት ነው። እና የሻይ ማጥለያ በማጠልበት ሰዓት ሽንኩርቱ የፈጨሁት ወይም ደግሞ ይሄ የምትታዩት ከዚህ ጋር የሚታያቸው ይሄ አብሮ ይገባብኛል። ስለዚህ ይሄ እንዳይሆን ደግሞ በዚህ ማጥለያውን እጠቀማለሁ ማለት ነው። ቫዝሊኑ እስከሚቀልጥ ድረስ እኔ ስሬን ይሄኛውን እጨርሳለሁ ማለት ነው።
የምትመለከተኝ በዚህ በዚህ አጠለዋለሁ ማለት ነው ሁሉንም። የምትመለከቱት ሁሉንም እዚህ ጋር እንትን ብያዋለሁ። አሁን የምትመለከቱኝ ይሄ የሽንኩርት ውሃ ምንም የሚወጣው ነገር የለም። ውሃ ብቻ ውሃ የሽንኩርት ውሃ ብቻ ነው የሚወጣው። ሽንኩርት መፍጨት አያቅታችሁም ብዬ ነው። ያው በድቃቁ ክተፉና ፍጩተኝ ምንም ውሃ አይነት ሳትጨምሩ ማለት ነው። ስለዚህ እንደዚህ አድርጋችሁ ውሃውን ታጠሉታላችሁ። ከማጥለያ ይልቅ ይሄኛው የተሻለ ነው። ሞክሩትኝ በዚህኛው መልኩ። ስለዚህ ፈጠን እንድል እኔ የምትመለከቱት ሽንኩርቱ አሁን ይሄን ይመስላል። አሁን በቅርብ ስለፈጨሁት ነው እንጂ ቀደም ብዬ ፈጭቼውና አስቀምጨው ቢሆን ኖሮ ኩልል ያለ ውሃ ነበር የሚመስለው ከለሩ ማለት ነው። አሁን ግን አንደኛ በጣም ፈጭቼዋለሁ፣ ሁለተኛ ደግሞ ቶሎ ነው እያጠለልኩት። ወይም ደግሞ ከፈጨው በኋላ ለአንድ ሰዓት ያክል ባስቀምጠው ኖሮ እንትን ይልልኝ ነበር ማለት ነው። ጠሎ ውሃው ከለሩ የውሃ ብቻ ይሆናል። ቫዝሊናችን እየቀለጠ ነው። አሁን የምትመለከቱት የቫዝሊኑ ማዋሃድ እችላለሁ ማለት ነው። የምትመለከቱት ይዋሃዳል፣ ምክንያቱም ሙቀት መጥቶታል። አሁንም ግን ትንሽ ያስፈልገዋል። የምትመለከቱት እንደዚህ ተዋህዷልኝ። አሁን ይሄን ውሃውን ወደዚህ ነው እጨምረዋለሁ። አሁን ሙቅ ውሃውን መጠቀም ስላለብኝ ነው። ታች አድርጌ ሙቅ ውሃውን ቫዝሊኑንና የሽንኩርቱን ውሃ በደንብ ማዋሃድ ይኖርብኛል። የምትመለከቱትን እየተዋህደ ነው ማለት ነው። ትንሽ ይቀረዋል ቫዝሊኑ ቀዝቃዛው የሽንኩርት ውሃ ሲነካው ትንሽ ጓጉል ማለት አምቷል። የምትመለከቱት ስለዚህ አዋህደውና ተመልሰን እንገናኛለን። ከዛ በፊት ግን የምጨምርበት ነገር አለኝ። ኮኮናት እጠቀማለሁ እኔ ለዛሬ የወይራ ዘይት አላዘጋጀውም ማለት ነው። በዚህ አንድ ሙሉ ኮኮናት ኦይል እጠቀማለሁ። 2 ማንኪያ የኮኮናት ዘይት፣ ቫዝሊን እና የሽንኩርት ውሃ አርጌ ተጠቅሜያለሁ። አዋህጄ እመለሳለሁ። አብራችሁ ይቆዩ። እሺ፣ በድጋሚ ሰላማችሁ ይብዛ። እንግዲህ የምትመለከቱኝ ከዚህ ውሃ ሙቅ ውሃ በጣም ወይም ደግሞ የፈላ ውሃ አዘጋጀ ነው። ቫዝሊኑን እያዋህድኩት ያለሁት አሁን ለእኔ እየተዋህደልኝ ነው። ነገር ግን ቫዝሊኑን ለብቻ አዋህዳችሁ ከሽንኩርቱ ውሃ ጋር ለመጨመር ከሞከራችሁ የሽንኩርቱ ውሃ ቀዝቃዛ ስለሚሆን አይዋህድላችሁም፣ እሺ አይላችሁም ማለት ነው። ስለዚህ ያለን አማራጭ ወይ እሳት ላይ መጣድ ይኖርባችኋል፣ ካለበለዚያም ደግሞ እንደዚህ ፍል ውሃ ላይ ያደርጋችሁ እስከ እቃ በቃ ማለት ነው። የምትመለከቱት በቃ ነው ያደረግኩትኝ። ከዛ ፍል ውሃ ላይ ያደርገዋለሁ። አሁን የኔ በጣም ነው የቀለጠው ማለት ነው። የምትመለከቱትኝ አብሮ አንድ ላይ ሆኖልኛል። አሁን በቀጥታ ያለኝ መቀባት ይኖርብኛል። የምትመለከቱት ከዚህኛው ላይ ራሱ በዚህን አይነት መንገድ ቀልጧል። አሁን ወደ አቀባው ሄዳለሁ። በመቀባ ሰዓት ይሄ ላስቲክ እጠቀማለሁ። የምጠቀምበት ምክንያት
ልብሴ እንዳበላሽ ስለምፈልግ ብቻ ነው። ምናልባት ውጭ ከወጣሁ ሰዎቹ ሲጠሩኝ እንትን እንላለሁ ማለት ነው። ልክ እንደዚህ አድርገን ቀፍተን ከጨረስን በኋላ እንደዚህ በምናበጥርበት ሰዓት ያልደረሰው የውስጠኛው ክፍል በደንብ ነው የሚደርስልን። በዛውም ደግሞ ፀጉራችሁ መንታ ማብቀልና አለማብቀሉን በእንደዚህ አይነት መልኩ ማየት ትችላላችሁ። ስለዚህ በደንብ ውስጡ መቀባት ይኖርባቸዋል። ቀብቼ ስጨርስ እንገናኝ። እሺ አሁን ተቀብቼ ጨርሻለሁ። የምትመለከቱትን በሻሽና በላስቲክ አሽጌዋለሁ ማለት ነው። እንደዚህ አድርጌ ከአሸኩኝ በኋላ ቢያንስ ከአንድ ሰዓት እስከ ሶስት ሰዓታት ድረስ አቆየዋለሁ። ከሶስት ሰዓታት በኋላ ታጥቤ የምትቀበው እኔ ኮኮናት ነው ማለት ነው። ስለዚህ ኮኮናት መጠቀም ትችላላችሁ። ከዚህ በተጨማሪ ደግሞ ልነግራችሁ የምፈልገው ነገር በምትታጠቡ ሰዓት ለምሳሌ በሳምንት ሁለት ጊዜ ወይም ደግሞ በሳምንት ሶስት ጊዜ የምትታጠቡ ካላችሁ ሻምፖ መጠቀም የለባችሁም ማለት ነው። አሁን ይሄንን እኔ ሁልጊዜ አልጠቀምም። ለምሳሌ በሳምንት ሁለቴ ወይም ሶስት የምታጠብ ከሆነ ሁልጊዜም ሻምፖ አልጠቀምም። ሻምፖ የምጠቀመው ከሳምንት አንድ ጊዜ ብቻ ነው። ካለብላም ከሁለት ሳምንት አንዴ ነው የምጠቀመው። ነገር ግን የገላ ሳሙና አለ አይደለ? በገላ ሳሙና ነው እኔ ፀጉሬን የምታጠበው ማለት ነው። ስለዚህ ፀጉራችን ሻምፖ በተደጋጋሚ በምንጠቀም ሰዓት ስለሚጎዳብን ሁልጊዜ በሻምፖ ባትታጠቡ መልካም ነገር ነው ብዬ አስባለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እንደምትወዱ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ቻል ላይክ ማድረግ አትርሱ። እንዲሁም ደግሞ ሼር እና ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። የደወል ምልክቱን ያልተጫናችሁ የደወል ምልክቱን ተጫኑ። ከዛ በተረፈ ጥያቄ፣ አስተያየት፣ ሀሳብ ካላችሁ ሁሉንም ኮመንት ስር ጻፉልኝ፣ በኮመንት እንነጋገራለን። ፀጉሬን ደግሞ ከታጠብኩኝ በኋላ የማደርገው ከሁለት ወይም ደግሞ ከሶስት ሹርባ ሰርቼው አድራለሁ ማለት ነው፣ ቅባት ቀብቼ። ከዛ በኋላ ጠዋት ከእንቅልፌ ስነሳ ወይም ደግሞ ስራዬን ስጨርስ ደግሞ እፈታና እንደገና አበጥሬ መልሼ ሹርባ እሰራዋለሁ። ምክንያቱም በእርጥቡ ወይም ደግሞ ውሃ እያለው ስለሆነ ፀጉሬን የሚጎነጉነው ማለት ነው። ልክ ታጥቤ እንደጨረስኩ ወደ አሁኑ ጎነጉነዋለሁ ማለት ነው። ከዛም በኋላ ጠዋት ላይ ሲነጋ ሲደርቅ ፀጉሬ ወይም ደግሞ ካልደረቀም ደግሞ ያደረቀው ክፍል እንዲደርቅ እንደገና አበጥርና የምቀባውን ቅባትን ሞቅ ሞቅ አድርጌ ደግሞ የምቀባቸው ቅባቶችን ለምሳሌ ኮኮናትን ቢሆን ሞቅ አድርጌ እቀባዋለሁ። ይህን ይመስለለኝ አጠቃቀሚ ይሄኔ። ስለዚህ ለውጥ እንድታዩበት ከፈልጋችሁ በተደጋጋሚ ተጠቀሙተኝ። በሳምንት አንድ ጊዜ ብትጠቀሙት መልካም ነገር ነው። እንደምትወዱት ሙሉ ተስፋ አደርጋለሁ። ከዚህ በፊትም ደግሞ ተጠቅማችሁ ለውጥ ያሳያችሁ ካላችሁ ኮመንት ላይ ጻፉልኝ። ምክንያቱም ኮመንታችሁን አይተው ሌሎች ለመጠቀም ሬዲ እንዲሆኑ ወይም እንዲዘጋጁ ማለት ነው። መልካም ጊዜ።